ያኒ ተዋናይ ግሩም ኤርሚያስ ከያኒ ተዋናይ ግሩም ኤርሚያስ የሜተድ አተዋወን ወደ ሪያሊስቲክና ተአማኒ የገጸባሪ ውክልና መቅረቢያ ሁነኛ መንገድ እንደሆነ ያምናል የፊልም ስክሪፕት አዲስ የራሱን የዓለም ቅርጽ ይዞ ስለሚመጣ ተዋናዩ ራሱን ከተለዋዋጭ ሁኔታዎች ጋር በማልዛመድ ቨርስታይል አክተር መሆን እንደሚቻል የግሩም ኤርሚያስ መርሆ ነው ከሄርሜላ 1996 እስከ አፊኒ 2016 ግሩም ኤርሚያስ በሰራቸው ፊልሞች በኢትዮጵያ ሲኒማ የትወና ታሪክ ውስጥ የከበረ ቦታ ከሚሰጣቸው ተዋናዮች ውስጥ አንዱ ግሩም ኤርሚያስ ነው። ግሩም ኤርሚያስ ገጸባህሪ ጋር ለመድረስ የቅድመ ዝግጅት ስራውን ጥንቅቅ በማድረግ የሚሰራ ነው። በአንድ ወቅት ዶክተር ተሻለ አሰፋ ስለ ገጸባህሪያት ያወራረስ መንገድ ያስቀመጠውን መርሆ በተግባር ሊሆኑ ጥረት ከሚያደርጉ ሰዎች ውስጥ አንዱ ግሩም ኤርሚያስ ነው። በዶክተር ተሻለ አስተምሮት ስናየው ግሩም ኤርሚያስ ሳምባው የራሱ ሊሆን ይችላል ግን እንደ ገጸባህሪው ሊተነፍስ ጥረት ያደርጋል። አይኑ የግሩም ኤርሚያስ ሊሆን ይችላል እንደ ገጸባህሪው ለማየት ይታትራል። አካሉ የግሩም ሊሆን ይችላል ፊቱ እጁንና ሰውነቱን እንደ ገጸባህሪው ለማንቀሳቀስ የሚቻለው ሁሉ ያደርጋል። ወጋየው ንጋቱ ተውኔት ካለው ከሁለት ሰዓታት በፊት ከመድረክ ጀርባ በገጸባህሪ ውስጥ ሆኖ እንደሚያሳልፈው ሁሉ ግሩም ኤርሚያስም ከካሜራ ጀርባ ለአንድ ሁለት ሰዓታት ሜካፕ ከተሰራ በኋላ ለብቻው ከገጸባህሪው ጋር ይቆያል። በካሜራ ፊት አንግል ቴክ ሾት በተለዋወጠ ቁጥር አክተር ኮንቲኒቲ ጠብቆ የሚሰራበት መንገድ ተደናቂ መሆኑን የአፊኒ ፊልም አዘጋጅ ታሪኩ መኮንን ዘታሪያን እንዲሁም የፊልም ባለሙያው ያሬድ ሹመቴ ምስክርነት ሰጥተዋል። ህፃን እያለ ዝምተኛ የነበረው ግሩም ኤርሚያስ አካባቢውን የማስተዋል ችሎታ ነበረው። ለትወና ከሚያስፈልጉት ውስጥ አንዱ የሆነውን አስተውሎት ኦብዘርቬሽን ማዳበር የጀመረው ከልጅነት ጊዜው አንስቶ ነው። ጎበና የሚባል ተክለ ሃይማኖት ሰፈራቸው ውስጥ የሚኖርን ኩሪ ተሸካሚን እያስመሰለ ህፃን በነበረበት ጊዜ ይጫወት ነበር። ግቢያቸው ውስጥ የከባድ መኪና ሹፌር አለ። ግሩም እኒህ ሰው ይባርኩታል። የልጅነት ህልሙ የግሩም ኤርሚያስ እንደሳቸው ሁሉ የከባድ መኪና ሹፌር ሆኖ በአሰብ መንገድ ባላማጣ ጠመዝማዛ መንገድ መኪና መንዳት ነበር። አልጋውን እንደ መኪና፣ ሰፌድን እንደ መሪ፣ እህትና ወንድሞቹን እንደ ተሳፋሪ በመያዝ የመኪና ሹፌር ሆኖ ህፃን እያለ ይተውን ነበር። ግሩም ኤርሚያስ ለመጀመሪያ ጊዜ ሲኒማ ቤት ይዘውት የሄዱት ባክስቱ አማካይነት ነው። መርካቶ ሲኒማ ራስ ይዘውት በ50 ሳንቲም በጊዜው አጠራር የክንቻ አክሽን ፊልም አሳዩት። የክንቻ ፊልም ወዳጅ ሆነ። አዘወትሮ የነ ቻክ ኖሪስን፣ ቫንዳም እንዲሁም አርኖልድ ሽዋሲንገር ፊልሞችን ማየት ለመደ። ግሩም ኤርሚያስ በአካላዊ ቅርጽ ስፖርትና ሲኒማ ፍቅር ወደቀ። በልጅነት ያያቸው ፊልሞች እና የአክሽን ሄሮዎች ሮል ሞዴል ሆነውት በሄርሜላ ፊልምም እንዲሁም 400 ፍቅር በተሰኘው የቦክስ ፊልሚያ ላይ በስታንት የተሰሩ ስራዎችን ራሱ ግሩም ኤርሚያስ እየተወነ ቆይቷል። ግሩም ኤርሚያስ ላይ ከፍተኛ ተጽዕኖ ያሳረፈው ፊልም በ1985 ዓመተ ምህረት በኢትዮጵያ ቪዲዮ ቤቶች በከፍተኛ ሁኔታ የታየው ኬቨን ኮስነር እንደ ቦዲጋርድ፣ ዊትኒ ሂውስተን እንደ ዝነኛ ድምጻዊት የተጫወቱበት
ዘ ቦዲጋርድ የሰኘው ፊልም ነው። ከዚህ ወዲህ ይህንን መሰል ፊልሞች ተጽዕኖ ካሳደሩበት በኋላ በ1990ዎቹ መጀመሪያ ላይ ወደ ስደት ለመጓዝ እያሰበ በነበረበት ጊዜ ላይ ሆሊላንድ የፊልም አካዳሚ እንደሚከፈት ታወቀ በኋላ ወደ ሆሊላንድ በማምራት ከሙልጌታ ጃዋሬ፣ ከተሻለ አሰፋ፣ ከተስፋዬ ገብረሃና፣ ካለማየው ታደሰ ስር ስለ ቲያትርና ፊልም ዝግጅት ትወና ጽሑፈ ተውኔት በከፍተኛ ደረጃ እየተማረ ቆይቷል። ግሩም ኤርሚያስ ወደ ሲኒማ ቤት ከህዝብ ጋር በተዋወቀበት ቀዳሚው ሄርሜላ በተሰኘው የፊልም ስራ ውጤት የተዋወቀ ሲሆን ለዚህ ፊልም ኮንስታንቲን ስታንስላቭስኪ የሚጠይቀውን የፊዚካል ስኮር ይዞ የመጣ ተዋናይ ነው። በተለይም ካፖርታ የሚደርብበት መንገድ እና ሄርሜላ ፊልም ላይ ያሳየው ሪያሊስቲክ አተዋወን እስከዛሬም ድረስ ይታወቃል። ግሩም ኤርሚያስ ለሃያ አመታት በዘለቀው የሙያ አስተዋጽኦ ውስጥ በሁለተኛው የጉማ አዋርድ ምርጥ ተዋናይ በመሆን በጭስ ተደብቄ ፊልም ላይ አሸናፊ ሆኗል። በሶስተኛው ጉማ አዋርድ በምርጥ ተዋናይ በላምባ ፊልም አሸናፊ ሆኗል። በአራተኛው ኢንተርናሽናል ፊልም ፌስቲቫል በይሉንታ ፊልም ምርጥ ተዋናይ ተደርጎ ተሸልሟል። በአምስተኛው አዲስ ሚዚክ ቪዲዮ አዋርድ በጅስ ተደብቄ በተሰኘው ፊልም ላይ ባሳየው አተዋወን ልዩ ሽልማት አግኝቷል። በስድስተኛው አዲስ ሚዚክ አዋርድ በላምባ ፊልም አሸናፊ ሆኗል። በሰባተኛው ኢንተርናሽናል ፊልም ፌስቲቫል በ400 ፍቅር ፊልም ምርጥ ተዋናይ ተደርጎ ተሸልሟል። በአስረኛው አዲስ ሚዚክ አዋርድ በተፈጣሪ ፊልም ላይ አሸናፊ መሆኑን ንጉሴ ባይሌ በጻፈው መጣጥፍ ላይ ይገኛል። የግሩም ኤርሚያስ ወዳጆች፣ ቤተሰቦች፣ ባለቤቱና ራሱን ግሩም ኤርሚያስን እንኳን ደስ አላችሁ። አመሰግናለሁ ምኒልክ መሬድ፣ ከልብ አመሰግናለሁ። ስሜታችሁ ምን ይመስላል? በጭብጨባ መስራት እንደዚህ ስም ሲያስጠራ እንደ ኮከብ ብርሃን ሲፈነጥቅ ያስደስታል። እባካችሁ አንድ ጊዜ በሞራል አጅቡ። ልቀት ኮሌጅ እነዚህን ከፊት ያሉ ሰዎችን እያየን እኛም እየተከተለን የራሳችንን ታሪክ እያደመቅን እንድንሄድ ነው ይህን ስነ ስርዓት ያዘጋጀው። ልዩ ትርጉም ስላለ ሁላችሁ በልባችሁ እንድትጽፉት ለዓላማ እንድትኖሩ ነው አድራ የምንለው። ይህንን ሽልማት የሚሰጡልን ፕሮፌሰር ተከተለ ዮሐንስ የኢትዮጵያ ሳይንስ አካዳሚ ዋና ዳይሬክተር፣ እንደዚሁም ደግሞ የልቀት ኮሌጅ ፕሬዚዳንት አቶ ሙልጌታ መሐመድ በአክብሮት ወደ መድረክ ሻዩልኝ ባካችሁ።